ጠንቋይ ቤት ታውቃለህ? እንዴ ና ታውቃለህ? ና ና ና ና ነይ አባ ነይ ፍራንክ ታውቃለህ? ና ና ና ና ያልኪ ነህ? ነይ ቀልድ ነው ቀልድ ነው። እሺ ምን የምን ቀልድ? ነይ አታውቅም? እንዴ ታውቃለህ? አታውቅም? ና ና ና ና ና ና ና ና ሰላም ጤና ቤተሰብ እንዴት ናችሁ? ዛሬም በሌላ ምርጥ ፕራንክ ቪዲዮ ተገናኝተናል። የፕራንኩ ሐሳብ ምንድነው? የጠንቋይ ቤት ነው የምንጠይቀው ማለት ነው። ሰዎችን የጠንቋይ ቤት በመንጠይቅበት ሰዓት እሱ ከነሱ ጋር ተደርቦ ይመጣል። እሱንም ጠይቀዋለሁ አላቅም በሚል ሰዓት በዚህኛው ጨርቅ እንዲህ ነው የምመታው። ስመታው ይወርቃል። ሰዎችንም ደግሞ ጠይቃቸዋለሁ በዛ ሰዓት ያላቸው ሪአክሽን አብረን የምናየውናል። በቪዲዮ ፈታ ዘና እንደምትሉ አልጠራጠርም። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ሰብስክራይብ አድርጉ። አዎ በዚህ አመት 10,000 የመግባት እቅድ ስላለን ሁላችሁም ሰብስክራይብ ማድረጋችሁን እንዳትረሱ። ቪዲዮን ከመጀመራችሁ በፊት ደግሞ ሁላችሁም ላይክ አድርጋችሁ መጀመራችሁ እንዳትረሱ። ወደ ቪዲዮ ኒድ ይመቻችሁ። ፒስ። ዛሪ አባ እንዴት ናችሁ? ይህ ሰፈር እንትን ታውቃላችሁ? አዋቂ ቤት ታውቃላችሁ? አዋቂ ስልሽ ገብተሻል? ጠንቋይ ቤት ነው። አባ ኑ እስኪ በእናትሽ ተባበሩኝ፣ በጣም አስፈልጊ። ጠንቋይ ቤት ታውቃላችሁ? ጠንቋይ ቤት ታውቃለህ? እንዴት አጣቀ? ና ና ና ና ነይ አባ ነይ ፍራንክ ነይ ፍራንክ ነው ነይ መጥሽ። ፍራንክ ቪዲዮ እየሰራ ነው ዩቲዩብ ላይ ነው። አይ ይመሽ አባ እንዴት ነሽ? ሰላም ነው። እንትን ቤት ታውቂያለሽ? እንዴ እንትን አዋቂ ቤት የአዋቂ ቤት ታውቃለህ? አዋቂ ቤት ስል ገብቷል። ጠንቋይ ቤት ጠንቋይ ቤት ታውቃለህ? አታውቅም? እንዴት አታውቅም? ና ታውቃለህ? ና ና ና ና ያልኪ ነህ? ነይ ቀልድ ነው ቀልድ ነው። እሺ ምን የምን ቀልድ? ነይ ቀልድ ነው ፕራንክ ቪዲዮ ሰርነው። እሺ ቀልድ ነው፣ በቲቪ የተቀረጸ ነው። ይመችሽ። ነይ ሰላም ቢ ፈራ ይመችሽ። ያ ትላለህ። እስኪ እዚች ጋር አንድ ሰው እየመጣ ነው። እሱን በደንብ አድርጌ ልጠይቀው መሰለኝ። ይሄ ይፈራል መሰለኝ። አባ እንዴት ነህ? እዚህ እንትን ታውቃለህ እንዴ? አዋቂ ቤት ታውቃለህ? አዋቂ ቤት ማለት አዋቂ ማለት ጠንቋይ ቤት። አባ ነው እስኪ ጠይቅ። ጠንቋይ ቤት ታውቃላችሁ? አታውቅም? አታውቅም? ና ና ና ና ቀልድ ነው ቀልድ ነው አባ ቀልድ ነው ቀልድ ነው ቀልድ እየሰራ ነው። እሺ ምን ነው ቀልድ ነው ቀልድ ነው ቀልድ ነው ቀልድ ነው ነይ ቀልድ ነው ተው እባክህ። እሺ ይመች። አልሰማም አለኝ ቀልድ ነው ብዬም አልሰማም አሉኝ። እንዴት ነህ? ሰላም ነው። እንትን ታውቃለህ እንደዚህ አዋቂ ቤት ታውቃለህ? አዋቂ ቤት ጠንቋይ ቤት ማለት አባ ጠንቋይ ቤት ታውቃለህ? እንዴት ታውቃለህ? አቃለ ጠንቋይ ቤት አታውቅም? አባ ሰላም ነው። ይህ ሰፈር እንትን ታውቃለህ እንዴ? እንትን ፈልጌ ነበር ጠንቋይ ቤት። ጠንቋይ ጠንቋይ ቤት አባ ጠንቋይ ቤት ታውቃለህ? በእናትህ ይህ ሰፈር አታውቅም? እንዴት አታውቅም? ታውቃለህ አንተ? አታውቅም? እንዴት አታውቅም? ቀልድ ቪዲዮ እየሰራ ነው። እሺ አባ እንዴት ነህ? ሰላም ነው። እንትን ጠይቄ ነበር እንትን ፈልጌ አዋቂ ቤት ፈልጌ ነበር ነው የሰፈር አዋቂ ማለት ጠንቋይ ቤት እውነቴን ነው። አባ ጠንቋይ ቤት ታውቃላችሁ? ታውቃለህ? ራን ጠንቋይ ቤት አውቃለሁ። ና ና ና አባ ነይ ነይ። ቀልድ ቪዲዮ እየሰራ ነው። ቀልድ ቪዲዮ እየሰራ ነው። አውቄ ነው። አውቃለሁ አውቃለሁ። እስኪ እዚች ጋር የሆነ ሰው እየመጣ ነው። እስኪ እዚች ጋር አንድ ሰው ጠይቀው። አባ እንዴት ነህ? እንትን እዚህ ሰፈር አዋቂ ቤት ታውቃለህ? ጠንቋይ ቤት ታውቃለህ? ቆይ ቆይ ቆይ፣ አይደለም እዚህ ቆይ። ና አታውቅም? ይሄ ምንም ሳይባል ነው የሮጠው።
እናቱ ይሰፈን እንት ታቂያለሽ እንዴ? ምን? አዋቂ ቤት ታቂያለሽ? አዎ አዋቂ አውቀሻለ ያልኩሽ? አዋቂ ማለት የጠንቋይ ቤት። አባ ናስኪ ይሰፈር ነው? ያ ይሰፈር የጠንቋይ ቤት ነው። ምን ነው ፈልጊ? ጠንቋይ ቤት ታቃለሽ? እህ? አጣቂ? እንዴ ታጣቂ? ታቂያለሽ እንጂ? አጣቂም? በእና ቲክቶክ እየሰራ እንዴት አውሽድን? እሺ እሺ እስኪ እዚህ ጋር ሁለት ሰዎች እየመጡ ነው። እነሱን ጠይቃቸዋለሁ። እስኪ ወይ ጌታ እዚህ አካባቢ እንትን ታውቃላችሁ እንዴ? አዋቂ ቤት ታውቃላችሁ? አዋቂ ቤት ታውቃላችሁ? እንትን ጠንቋይ አባ እንትን ታውቃለህ እንዴ? እዚህ አዋቂ ቤት አታውቅም? እሺ ወይኔ ወይኔ አባ ይህ ሰፈር እንትን ታውቃላችሁ እንዴ? እንትን ጠንቋይ ቤት ታውቃላችሁ? አባ ስም ኑ እስኪ ኑ አንዴ በል አንዴ ነው በጣም ስለሸገው ጠንቋይ ቤት ታውቃለህ? አታውቅም? እንዴት አታውቅም? ታውቃለህ? ና ና ና ቀልድ ነው። እሺ ይመቻሽ። ደግጠው ቤተሰቦች እንግዲህ ያችሁት ቪዲዮ ይህንን ይመስል ነበር። በቪዲዮ ፈታ ዘና እንዳላችሁ አልጠራጠርም። በቀጣይ በተሻለ ቪዲዮ እንገናኛለን። ለዚህ ቻናል አዲስ የሆናችሁ ሰዎች አሁንም ቢሆን ሰብስክራይብ ማድረጋችሁን እንዳትረሱ። ከመውጣታችሁ በፊት ደግሞ ላይክ ማድረጋችሁ እንዳትረሱ። ይመቻችሁ። ፒስ